ዜናውን የሚለጥቀው የዜና መጽሔት ጥንቅራችን ዩናይትድ ስቴትስ በኢትዮጵያና ኤርትራ ላይ የጣለችውን ማዕቀብና የሶስቱን ሀገራት የወደፊት ግንኙነት የሚቃኙ ዘገባዎችን ያስቀድማል። ዜና መጽሔቱ የምርጫ ዝግጅትና የፍርድ ቤት ሙግትን የሚቃኙ ሌሎች ዘገባዎችም አሉት። ሳምንታዊው ከኢኮኖሚው ዓለም የአሜሪካን ማዕቀብና የኢትዮጵያን የቴሌኮም ገበያን የሚያወሳው። ሳይንስና ህብረተሰብ በበኩሉም የኮሮና ተህዋሲ መከላከያ ክትባት ለነፍሰ ጡሮች ይለናል። ከዓለም ዜና ጀምር የዕለቱ ተረኛም ሂሮት መለሰ ታሰማናለች። አድማጮቻችን በመጀመሪያም ዋና ዋና ርዕሶቹ ባለፉት 6 ወራት በተካሄደው የትግራይ ውጊያ 22 የትግራይ ክልል ግዚያዊ አስተዳደር ባለስልጣናት በቀድሞ የትግራይ ክልል ገዢ ፓርቲ ህወሓት ታማኝ ኃይሎች ተገድለዋል ሲል የኢትዮጵያ መንግስት አስታወቀ። መንግስት ዛሬ ባወጣው መግለጫ ሌሎች 20 ባለስልጣናት መታገታቸውንና 4 ደግሞ ቆስለው እየታከሙ መሆናቸውን ገልጿል። በትግራይ ክልል ሊደርስ የሚችልውን ረሃብ ለማስቀረት አስቸኳይ እርምጃ እንዲወሰድ የተባበሩት መንግስታት ድርጅት አሳሰበ። ድርጅቱ እንደሚለው በክልሉ የሰብአዊ እርዳታዎች አቅርቦት ጥቃት ይፈጸምበታል ወይንም ይስተጓጎላል። የኢትዮጵያ ውጭ ጉዳይ ሚኒስቴር ለእርዳታው መስተጓጎል ህዝባዊ ወያኔ ሓርነት ትግራይ ህወሓትን ተጠያቂ ነው ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የታሰሩ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባጭሩ ባልደራስ መሪዎችን በእጩ ተወዳዳሪነት ለመመዝገብ እቸገራለሁ አለ። ቦርዱ ይህን ያለው ባልደራስ እጩ ተወዳዳሪዎቹ እንዲመዘገቡ በዚህ ሳምንት መጀመሪያ ላይ የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያሳለፈው ውሳኔ እንዲፈጸም ላቀረበለት ጥያቄ በሰጠው መልስ ነው። ዜናው በዝርዝር ባለፉት 6 ወራት በትግራይ ውጊያ 22 የትግራይ ክልል ግዚያዊ አስተዳደር ባለስልጣናት በቀድሞ የትግራይ ክልል ገዢ ፓርቲ ህወሓት ታማኝ ባላቸው ኃይሎች ተገድለዋል ሲል የኢትዮጵያ መንግስት አስታወቀ። መንግስት ዛሬ ባወጣው መግለጫ ሌሎች 20 ባለስልጣናት መታገታቸውንና 4 ደግሞ ቆስለው እየታከሙ መሆኑን ገልጿል። መግለጫው በግዚያዊ አስተዳደሩ ባለስልጣናት ላይ ጥቃቱ የተፈጸመው ለትግራይ ህዝብ እንዋጋለን በሚሉት ሆኖ ክልሉን ለማረጋጋት የሚሰሩትን ንብረት በማውደም በመግደልና በማገት ተሰማርተዋል ባላቸው የህወሓት ተዋጊዎች ነው ብሏል። በቅርብ ወራት ከባድ ውጊያ በተካሄደባቸው በሰሜን ምስራቅ ዞን 9 በማዕከላዊ ዞን 6 በደቡብ ምስራቅ ዞን 3 በመቀሌ በምስራቅ ዞን በተምቤንና በደቡብ ዞን ደግሞ አንድ ባለስልጣናት መገደላቸውን አስታውቋል። ህወሓት ቤቶችን ማቃጠልና በጥይት መደብደቡን ቀጥሏል ብሏል የመንግስት መግለጫ። ከዚህ ውጪ ስለ ጥቃቶቹ መግለጫው በዝርዝር ያለው የለም። የታገቱትም እስካሁን መለቀቅ አለመለቀቃቸውንም አላሳወቀም። በትግራይ ክልል ሊደርስ የሚችልውን ረሃብ ለማስቀረት አስቸኳይ እርምጃ እንዲወሰድ የተባበሩት መንግስታት ድርጅት አሳሰበ። የድርጅቱ የሰብአዊ ጉዳዮችና የአስቸኳይ እርዳታዎች አስተባባሪ ማርክ ሎኮክ የተባበሩት መንግስታት የጸጥታው ምክር ቤት አባላትና ሌሎች የተባበሩት መንግስታት ድርጅት አባል ሀገራት በሚችሉት ሁሉ በክልሉ ረሃብን መከላከል የሚያስችል ማናቸውንም እርምጃ እንዲወስዱ ጠይቀዋል። የፈረንሳይ ዜና አገልግሎት እንደዘገበው ሎኮክ በጻፉት ባለ 2 ገጽ ተኩል ማሳሰቢያ ከክልሉ ህዝብ ቢያንስ 20 በመቶ አስቸኳይ የምግብ እርዳታ ዋስትና የለውም ብለዋል። በአሁኑ ሰዓትም በሲቪሎች ላይ የሚፈጸመው ጥፋትና ግጭቱም ቀጥሏል ማለታቸውንም ጠቅሷል። ሎኮክ ትግራይ ውስጥ ተፈናቅለዋል ያሏቸውን ሰዎች ቁጥርም 2 ሚሊዮን ይገምታሉ። ሰላማዊ ሰዎች ይከደላሉ፣ ጉዳት ይደርስባቸዋል፣ ይደፈራሉም ሲሉ የጻፉት ሎኮክ ለሰላማዊ ሰዎች በህይወት መኖር አስፈላጊ የሆኑትን ሆስፒታሎችንና የእርሻ መሬቶችን እንዲሁም መሰረተ ልማቶችም እንዳልነበሩ ሆነዋል ብለዋል። በመጋቢት ወር በክልሉ ባለስልጣናት ትብብር ተሻሽሎ ነበር ያሉት የሰብአዊ እርዳታ አቅርቦት በቅርቡ እያሽቆለቆለ ሄዷል ሲሉም ጽፈዋል። ባለፉት 6 ወራት 8 የእርዳታ ሰራተኞች ትግራይ ውስጥ ተገድለዋልም ሲሉ ገልጸዋል። የሰብአዊ እርዳታዎች አቅርቦት ጥቃት ይፈጸምበታል፣ ይስተጓጎላል ወይንም
ህይወት ለማቆየት አስፈላጊ የሆኑት እንዲዘገዩ ይደረጋል ማለት ሎኮክ የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት በትዊተር በትግራይ ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶች ለመመርመር መንግስት መዘጋጀቱንና የርዳታ ሰራተኞችም ያላንዳች ገደብ እርዳታ እንዲያቀርቡ መፍቀዱን ገልጿል። የውጭ ጉዳይ ሚኒስቴር ለርዳታው መስተጓጎል ህዝባዊ ወያኔ ሀርነት ትግራይ ህወሓትን ተጠያቂ ነው ብሏል። የህወሓት ርዝራዦች ሲል የጠቀሳቸው የርዳታ ሰራተኞችን ሾፌሮችን ገድለዋል። ምግብና ምግብ ያልሆኑ ድጋፍ ለሚያሻቸው ሰዎች ሊሰጡ የነበሩ እርዳታዎችንም ሰርቀዋል ብሏል የውጭ ጉዳይ ሚኒስቴር በትዊተር። ይህ ዶች ቨለ ዲደብሊው ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባጭሩ ባልደራስ ለቦርዱ በእጩነት ያቀረባቸውን አባላቱን በተመለከተ የተሰጠው የፍርድ ቤት ውሳኔ እንዲፈጸም በደብዳቤ ያቀረበውን ጥያቄ እንደውሳኔው ለመፈጸም እንደሚቸገር ዛሬ አስታወቀ። የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ እስክንድር ነጋን ጨምሮ በስር ላይ የሚገኙ የባልደራስ መሪዎች በቀጣዩ ምርጫ በእጩነት እንዳይቀርቡ ተጥሎባቸው የነበረውን ክልከላ በመሻር እንዲመዘገቡ ውሳኔ ያስተላለፈው በዚህ ሳምንት ሰኞ ነበር። ምርጫ ቦርድ በይፋዊ የማህበራዊ መገናኛ አውታሩ ባወጣው ደብዳቤ የድምጽ መስጫ ወረቀቶች ህትመት ተጠናቆ ወደ ምርጫ ጣቢያዎች መላክ በቅርቡ የሚጀምር በመሆኑ ውሳኔውን ለመፈጸም እንደሚቸገር ገልጿል። እያንዳንዱ እጩ ተወዳዳሪ በድምጽ መስጫ ወረቀት ላይ የሚኖረውን ስፍራ የሚወስን ሎተሪ እጣ መውጣቱንም ጠቅሷል። ከምርጫ ቦርድ ውሳኔ በኋላ ባልደራስ አስቸኳይ ስብሰባ መጥራቱን አስታውቋል። የሶማሊያ መንግስትና የግዛቶቹ መስተዳድሮች ወደ ዘገየው ብሔራዊ ምርጫ የሚወስድ ስምምነት ላይ መድረሳቸውን መንግስት አስታወቀ። የሶማሊያ ውጭ ጉዳይ ሚኒስትር መሐመድ አብዱራዛክ ትናንት ለተባበሩት መንግስታት የጸጥታው ምክር ቤት እንዳስረዱት ሁለቱ ወገኖች ስምምነቱን ለመፈጸም በሚያስችሉ 3 ወሳኝ ጉዳዮች ላይ በመሰረተ ሐሳብ ደረጃ ተስማምተዋል። ሚኒስትሩ እንዳሉት መንግስትና የክልል መስተዳድሮች ከአራት ቀናት በፊት የጀመሩት ድርድር አብቅቷል። ነገ በዝግ በሚካሄድ ስነ ስርዓት ላይ መግለጫ ይወጣል ብለዋል ሚኒስትሩ። ሚኒስትሩ እንዳሉት ስምምነት ላይ የደረሱት ቀላል እንዳልነበረ ከገለጹት የድርድር ሂደት በኋላ ነበር። The negotiation process የድርድሩ ሂደት ቀላል አይደለም። ይሄም ያሳየው መግባባት ምን ያህል አስፈላጊ እንደሆነና መግባባት ከሌለ የሶማሊያ ሰላምና የመንግስት ተቋሞቻችን ምን ያህል ስስ እንደሆኑ ነው። ሆኖም አሁን ሶማሊያን ወደ ነጻነት ትክክለኛ ምርጫ የሚወስዳት ስምምነት ላይ ደርሰናል። ወደፊት ለመራመድ ሶማሊያ ሁሉን አሳታፊ ተአማኒ ነጻነት ትክክለኛ ምርጫዎች ላይ የተመሰረተ የሚጨበጥ ፖለቲካዊ ሽግግሮች ያስፈልጓታል። ይህ የሶማሊያ ህዝብ መንግስትና አጋሮቻቸው በሀገሪቱ ዘላቂ ልማትን ለማረጋገጥ ትኩረት ሊሰጡት የሚገባ ፈተናም እድልም ነው። በሶማሊያ በጉርጉሮሳዊው የካቲት 8 ቀን 2021 ዓ.ም ተመረጠ ሊካሄድ ታቀደው ምርጫ ከተሰረዘ በኋላ የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ግፊቱ በርትቶባቸው ነበር። ምርጫ እንዴት መካሄድ እንዳለበት ስምምነት ላይ ባለመደረሱ ነበር ምርጫው በቅዱ መሰረት ያልተካሄደው። ሁለት ግዛቶችም ስምምነት ላይ ካልተደረሰ በምርጫ እንደማይካፈሉ አስታውቀው ነበር። በጉዳዩ ላይ ከክልል መስተዳድሮች ጋር በመጋቢት የተጀመረው ድርድር በሚያዝያ ከተቋረጠ በኋላ በፕሬዝዳንቱ ጥያቄ የጠቅላይ ሚኒስትሩን የስልጣን ዘመን በሁለት ዓመት ማራዘም የሚያስችል አዲስ ህግ በህዝብ ተወካዮች ምክር ቤት መጽደቁ መጠነ ሰፊ ተቃውሞና ግጭት በመቀስቀሱ በፕሬዝዳንቱ ጥያቄ ምክር ቤቱ ውሳኔውን ቀልብሷል። የኮንጎ ዲሞክራሲያዊ ሪፐብሊክ ምስራቃዊ ከተማ ጎማ ዛሬ ለሊት መናወጧ ተሰማ። የፈረንሳይ ዜና አገልግሎት እንደዘገበው ለሊቱን በተወሰኑ ግዚያት ልዩነት ከተማዋ ስትንቀጠቀጥ ፍርሃት ያደረባቸው ነዋሪዎች መኖሪያቸውን ለቀው ሸሽተዋል። ነዋሪዎች እንዳሉት ከመካከላቸው ሁለቱ ጠንከር ያሉ ነበሩ።
ድንበሯ ለጎማ የሚቀርበው የጎረቤት ሩዋንዳ የርደ መሬት መከታተያ ድርጅት በሬክተር መለኪያ 5.1 እና 4.1 መጠን ያለው የመሬት መንቀጥቀጥ በተለያዩ ሰዓታት መመዝገቡን አስታውቋል። የእርዳታ ሰራተኞች እንዳሉት በትናንቱ ርደ መሬት 8 ሰዎች ከባድ ጉዳት ደርሶባቸዋል። 3 ህንጻዎች ሲደረመሱ ሌሎች 2 ደግሞ ክፉኛ ተጎድተዋል። ባለፈው ቅዳሜ ጎማ አቅራቢያ በሚገኘው የናይራ ጎንግ ተራራ እሳተ ገሞራ ፍንዳታ 32 ሰዎችን ሲገድል ቢያንስ 5000 የሚሆኑትን ደግሞ ቤት አልባ አድርጓል። እሳተ ገሞራው ሲፈነዳ የወጣው የቀለጠ ድንጋይ በሁለት አቅጣጫ እንደወንዝ ይፈስ ነበር። ሃይቅ ዳርቻ የምትገኘው የ1 ሚሊዮን 5000 ህዝብ መኖሪያ ጎማ እሳተ ገሞራው ከተነሳበት 13 ኪሎ ሜትር ያነሰ ርቀት ላይ ነው ያለችው ይሂዶች በለ DW ነው። ዜናውን ለማብቃት ዋና ዋና ርዕሶቹን በድጋሚ ያሰማለሁ። ባለፉት 6 ወራት በተካሄደው የትግራይ ውጊያ 22 የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት በቀድሞ የትግራይ ክልል ገዢዎች ፓርቲ ህወሓት ታማኝ ኃይሎች ተገድለዋል ሲል የኢትዮጵያ መንግስት አስታወቀ። መንግስት ዛሬ ባወጣው መግለጫ ሌሎች 20 ባለስልጣናት መታገታቸውንና 4 ደግሞ ቆስለው እየታከሙ መሆናቸውን ገልጿል። በትግራይ ክልል ሊደርስ የሚችልውን ረሃብ ለማስቀረት አስቸኳይ እርምጃ እንዲወሰድ የተባበሩት መንግስታት ድርጅት አሳሰበ። ድርጅቱ እንደሚለው በክልሉ የሰብአዊ እርዳታዎች አቅርቦት ጥቃት ይፈጸምበታል ወይንም ይስተጓጎላል። የኢትዮጵያ ውጭ ጉዳይ ሚኒስቴር ለእርዳታው መስተጓጎል ህዝባዊ ወያኔ ሀርነት ትግራይ ህወሓትም ተጠያቂ ነው ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የታሰሩ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባጭሩ ባልደራስ መሪዎችን በእጩ ተወዳዳሪነት ለመመዝገብ እቸግራለሁ አለ። ዜናው በዚሁ አበቃ። የዩናይትድ ስቴትስ ማዕቀብና ምክንያቱም የዩናይትድ ስቴትስ ማዕቀብና የዲፕሎማቱ አስተያየት የኢሰመጉ ታዛቢዎች ስልጠና የእነ ጀዋር መሐመድ የፍርድ ቤት ሙግት ያልናቸውን 4 ርዕሶች ያስተነትናል። በዚሁ ቀደም ተከተል ይሰማሉ። ዩናይትድ ስቴትስ በኢትዮጵያ በኤርትራና በህዝባዊ ወያኔ ሀርነት ትግራይ ህወሓት ባለስልጣናትና በቅርብ ቤተሰቦቻቸው ላይ የጣለችው የመግቢያ ፍቃድ ወይም የቪዛ እገዳና በኢትዮጵያና በኤርትራ ላይ የጣለችው የምጣኔ ሀብት ማዕቀብ ዛሬም ለአራተኛ ቀን ኢትዮጵያውያንን እያነጋገረ ነው። የአዲስ አበባ ወኪላችን ስዩም ጌቱ ያነጋገራቸው አንድ የፖለቲካ ተንታኝ እንደሚሉት ማዕቀቡ የሁለቱ ሀገራት የቆየ ግንኙነት እየሻከረ ለመምጣቱ ማረጋገጫ ነው። ግንኙነቱን ለማሻሻል የኢትዮጵያ መንግስት አበክሮ መጣር እንዳለበትም የፖለቲካ አዋቂው መክረዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ሙላቱ ገመቹ ግን የዩናይትድ ስቴትስ እርምጃ የኢትዮጵያ ሉዓላዊነት የመጣስ ምግባር ብቻ ተደርጎ መወሰድ የለበትም ባይ ናቸው። ዝርዝሩን እንሆ። የአሜሪካ መንግስት በኢትዮጵያ ባለስልጣናት ላይ የጣለው የቪዛ እገዳ ለአመታት የዘለቀ የተባለውን የሁለቱ ሀገራት ዲፕሎማሲያዊ ብሎም ዘርፈ ብዙ የመንግስት ለመንግስት ግንኙነትን በእጅጉ የቀለበሰ ሆኖ ተስተውሏል። የፖለቲካ ሳይንስ ባለሙያና የውጭ ጉዳይ ኢንስቲትዩት ተመራማሪው ዶክተር ዳርስ ከዳር ታየን እንደሚሉት ግን አሜሪካ ከኢትዮጵያ ጋር ያላትን ግንኙነት በዚህ ደረጃ ላይ ያደረሰችው በርካታ ማሳያዎች በነበራቸው ሂደት ነው። በአባይ ጉዳይ ላይ ያላቸው አቋም የነበረው መቀዛቀዙ አንድ ማሳያ ነው። በአፍሪካ በሶማሊያ ላይ ወታደሮቻቸውን ያሰጡበትን መንገድ ስታይ አሜሪካ ኢትዮጵያን ወደ ጎን የማለት አዝማሚያ ማሳየት ከጀመረች ቆይታለች። በመንግስት ባለስልጣናት ላይ የተጣለው ምንድን ነው አንድምታው የሚለውን ወደ ማየት ስንዞር አሜሪካ ትግራይ ክልል ባለው የህግ ማስከበር ጉዳይ ላይ ቀጥተኛ ፍላጎት እንዳላት ያሳያል። ዓለም አቀፍ ፖለቲካን በምናይበት ጊዜ ማንም ሀገር በማንም ሀገር የውስጥ ጉዳይ ጣልቃ አይገባም የሚል ፕሪንሲፕል አለ የቆየ ለዘመናት። ነገር ግን ከተጻፈው ህግና አሰራር ይልቅ የተሻለ አቅም የተሻለ ሀይል ያላቸው ሀገራት በደከሙት ላይ ጣልቃ የሚገቡበት ሁኔታ አለ። አሜሪካ ከዚህ ቀደም በአፍሪካ ቀንድ ሽብርተኝነትን ለመዋጋት ሁነኛ አጋሯ አድርጋ የምታያትን ኢትዮጵያን ቀድሞ ከነበረው ግንኙነት ለማቀዛቀዛ 3 መላምቶች ሊኖሩ ይችላሉ። እንደ ዶክተር ዳርስ ከዳር ማብራሪያ አሜሪካ ኦልሬዲ አንድ ጥቅሟን አስታክታለች፣ አሁን ደግሞ ሽፍት አደረገች። እንደዛ ነው የሚያዩት። የዛኔ የነበራትን ያክል ኢንተረስት አሁን በዚህ በሪጅን ላይ ያላት አይመስለኝም። ሌላኛው አፍሪካ ከጠነከረች
እነሱ አደጋ ውስጥ ይገባሉ። ምክንያቱም በእኛ ሪሶርስ ነው እነሱ የሚበለጽጉት። እሱም አንድ እይታ ሊሆን ይችላል። በፖይንት ግን አሁን ኢትዮጵያ ባለፉት 3 ዓመታት ለውጥ ከጀመረች ወዲህ ማሻሻያዎችን ማድረግ ይችላለች። እነሱ በይፋ ከሚሉት አጀንዳ አንጻር ይሄ ችግር አልነበረውም። ነገር ግን የተሰወረ ሌላ አጀንዳ እንዳላቸው ማንም አንደርስታንድ የሚያደርገው ነገር ነው። በአምባሳደር ጀፈሪ ፌልትማን ለተመራው የአሜሪካ ልዑክ በኢትዮጵያ ውስጥ ይፈጸማል ስለተባሉ የሰብአዊ መብት ጥሰቶችና የፖለቲካ እስረኝነት ማብራሪያ መስጠታቸውን የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉድና ለዶይቼ ቬለ መግለጻቸው ይታወሳል። ይህን ተከትሎም ከአሜሪካ መንግስት የመጣው እርምጃ ትክክለኛነቱ እንደሚጎላ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ተናግረዋል። አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ አንዳንዶቹ ብሉስ ሉዓላዊነትን እንደ መሳረር ነው። በእኔ አመለካከት ግን ቀደም ሲል በፓርቲያችንም ስናነሳ የቆየ ነው። ፖለቲካ እስረኞችን መፍታት በትግራይ ላይ የተደረጉት ኢሰብአዊ የሆኑ ጭፍጨፋዎች በሙሉ ትክክል እንዳልሆኑ፣ የኤርትራ መንግስት ታጣቂ ኃይል እዛ መኖሩ ለኢትዮጵያ ሉዓላዊነት አስቸጋሪ የሆነበት፣ ለምሳሌ በቅርቡ የኢትዮጵያ አቃቤ ሕግ ራሱ ያሳለፈው ወደ 110 ሰላማዊ ዜጎች በወታደሮቹ የመሞት ጉዳይ ቅጣት ማሰጠት ስልጣን ላይ ያሉ ሰዎች ኃላፊነት ነው። የፖለቲካ ሳይንስ ተንታኙ ዶክተር ዳርስከዳር ግን በዚህ አይስማሙም። የኢትዮጵያ ዲሞክራሲ በምን አይነት መንገድ መሄድ አለበት የሚለውን ኢትዮጵያንስ መወሰን ያለበት። ሰዎች የታሰሩት ኢትዮጵያ ውስጥ እኮ በፍርድ ቤት ጉዳያቸው እየታየ ነው። ዲሞክራሲ የሚፈልጉ ከሆነ ኢትዮጵያ በምትሄድበት መንገድ ማገዝ ነው እንጂ ያለባቸው እያንዳንዱን ስቴፕ እነሱ በሚፈልጉት መልኩ መሄድ የለበት። ምርጫውን ጠርዙ እስከ ማለት ደረጃ የደረሱበት ሁኔታ አለ። በትግራይ የተደረገው የሰብአዊ መብት ጥሰት የኢትዮጵያ መንግስትም አምኖ ከእነሱም ቀድሞ ሰብአዊ መብት ኮሚሽን የራሱን ማጣሪያት ያደረገበት ሁኔታ አለ። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ኢትዮጵያ ከአሜሪካ ጋር በቀጣይ ዲፕሎማሲያዊ ግንኙነቱን ለማጠናከር በዘርፉ ጠንካራ ስራ መስራትን ይጠይቃል ይላሉ። ዶክተር ዳርስከዳር ታየም በዚህ ላይ ተመሳሳይ ሀሳብን በመጋራት ቀጣዩ የመፍትሄ ሀሳብ መሆን ያለበት ይህ ነው አሉ። በይፋ ከአሜሪካ መንግስት ጋር መደራደር መነጋገር ያስፈልጋል ብዬ አስባለሁ። ምክንያቱም እነሱ ወደ እኛ ብዙ እርቀት ተጉዞ መጥተዋል። ተወካይ ልከዋል፣ ሚኒስትር ሁሉ ልከዋል። በትራምፕ ጊዜ ታስታውስ ከሆነ ውጭ ጉዳይ ሚኒስትራቸው ወደ እኛ የመጡበት ሁኔታ ስለነበር ኢትዮጵያም ከጠቅላይ ሚኒስትሩ ጀምሮ ከእነሱ ጋር ሀገር ቢችሉ ጥሩ ይመስለኛል። በተረፈ ግን እነሱ ተስማሙም አልተስማሙም የኢትዮጵያን ዲሞክራሲ ማጠናከር፣ የውስጥ ሰላም ማረጋገጥ ጠንክሮ መስራት ለወደፊቱም እንደዚህ አይነት ተጋላጭነታችንን ይቀንሳል ብዬ አስባለሁ። ለዶይቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ከአትላንታ ጆርጂያም ዩናይትድ ስቴትስ የደረሰን ዘገባም ዩናይትድ ስቴትስ በኢትዮጵያና ኤርትራ ላይ የጣለችውን ማዕቀብና የወደፊቱን የሶስቱን አገሮች ግንኙነት የሚመለከት ነው። የትግራይ ክልል ሰብአዊ ቀውስ ካልተሻሻለ ዩናይትድ ስቴትስ ከኢትዮጵያና ከኤርትራ ጋር የሚኖራት ግንኙነት ውጥረት እንደተሞላበት ይቀጥላል ብለው እንደሚሰጉ በኢትዮጵያ የቀድሞው የአሜሪካ አምባሳደር አስታውቀዋል። አምባሳደር ዴቪድ ሺን በተለይ ለዶይቼ ቬለ እንደነገሩት ዩናይትድ ስቴትስ ከትግራይ ቀውስ ባሻገር በሌሎች የኢትዮጵያ አካባቢዎች ያሉ አሳሳቢ ቀውሶችን ለማስወገድ ትኩረት መሰጠት ይገባዋል የሚል እምነትም አላት። የታላቁ የህዳሴ ግድብ ግንባታ ያስከተለውን ውዝግብ ለመፍታት ግን የአሜሪካ አቋም በአፍሪካ ህብረት የሚካሄደውን ጥረት ማገዝ መሆኑንም አምባሳደር ዴቪድ ሺን አመልክተዋል። በነገራችን ላይ አምባሳደር ዴቪድ ሺን በ1985 የኤርትራን ነጻነት ያጸደቀው ህዝበ ውሳኔ በሚደረግበት ወቅት አስመራ ላይ አግኝተናቸው የኢትዮጵያና የኤርትራ ያኔው የወደፊት ግንኙነት የዩናይትድ ስቴትስና የካናዳ አይነት ጥብቅ ወዳጅነት ይሆናል የሚል ተስፋ እንደነበራቸው ነግረውን ነበር። አሁን በጆርጅ ታውን ዩኒቨርሲቲ የዓለም አቀፍ ጉዳይ አጥኚ የሆኑት ሽንን ያነጋገረው የአትላንታ ወኪላችን ታሪኩ ኃይሉ ተከታዩን ዘገባ ልኮልናል። አምባሳደር ዴቪድ ሽን በትግራይ ያለው ሰብአዊ ቀውስ ካልተሻሻለ በቀር በቀጣዮቹ ጊዜያትም አሜሪካ ከኢትዮጵያና ኤርትራ ጋር የሚኖራት ግንኙነት ፍጥጫ የተሞላበት ይሆናል የሚል ስጋት አላቸው። These recent steps have increased the amount of tension. የሰሞኑ ምርጫ ባንዶ ግን በዩናይትድ ስቴትስ በሌላ በኩል ደግሞ በኢትዮጵያና ኤርትራ መካከል ያለውን ውጥረት አባብሶታል። ይህ ማለት በትግራይ ክልል ያለውን የሰብአዊ ቀውስ ለመፍታት ወሳኝ የሆነ ምርጫ ካልተወሰደ በቀር በዩናይትድ ስቴትስና በነዚያ ሀገራት መካከል ያለው ግንኙነት በቀጣዮቹ ሳምንታትም በአስቸጋሪ ሁኔታ ነው የሚያልፈው። Unless of course there's significant progress made in resolving the humanitarian problems in Tigray region.
የመንግስት ባለስልጣናትን የኢትዮጵያ የህዝብ ተወካዮች ምክር ቤት ሽብርተኛ ብሎ ከፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በአንድነት አሜሪካ እንዴት የጉዞ ቀባር ምጃ ልትወስድ እንደቻለች የጠየቁት አምባሳደሩ ጉዳዩ ስለ ህወሓት ሳይሆን በትግራይ ስላለው የሰብአዊ ቀውስ ሁኔታ እንደሆነ ተናግረዋል። ዩናይትድ ስቴትስ የጣለችው የቪዛ ማዕቀብ በቀጥታ የሚመለከታቸውን ባለስልጣናትና የቤተሰቦቻቸውን ሁኔታ ማወቅ ይችሉ እንደሆነ ጠይቀውም እንደማያውቁ መልሰዋል። በኢትዮጵያና በቡርኪና ፋሶ በአምባሳደርነት ያገለግሉት እኙ የቀድሞ የአሜሪካ ከፍተኛ ዲፕሎማት አሁን በጆርጅ ታውን ዩኒቨርሲቲ የዓለም አቀፍ ጉዳዮች ተመራማሪ ናቸው። የኢትዮጵያን ጉዳዮች በቅርበት በመከታተልና አስተያየት በመስጠት የሚታወቁት አምባሳደር ዴቪድ ሽን ስለ ሰሞኑ የማዕቀብ ምጃ በሁለት ከፍለው ያስረዳሉ። There are essentially two different kinds of sanctions involved here. በመሰረቱ ማዕቀቡ ሁለት የተለያዩ ጉዳዮችን የያዘ ነው። ዋናው ቀባ ከብዙ ሳምንታት በፊት ጀምሮም የነበረ ነው። እነዚህም ለኢትዮጵያና ኤርትራ ይሰጡ የነበሩ የተወሰኑ ድጋፎች እንዲቋረጡ ተደርጓል። ይህ የሆነው በትግራይ ያለው የሰብአዊ ቀውስ የሚፈታበት ሁኔታ ለማየት ነበር። ዲስላሎና ግን ዩናይትድ ስቴትስ ድጋፏን አቆማለች። የሰብአዊ እርዳታው ግን አይቋረጥም። አዲሱ ማዕቀብ የቀድሞና አሁን የኢትዮጵያና ኤርትራ ባለስልጣናት እንዲሁም ወታደራዊና የደህንነት አባላት ዩናይትድ ስቴትስን ከመጎብኘት የሚከለክላቸው የቪዛ እገዳው ነው። እኔ እንደምረዳው አስራሩ የሚሆነው እያንዳንዱ ለቪዛ ያመለከተ ግለሰብ የተቀባይነት ማመልከቻው ውሳኔ የሚያገኘው በትግራይ ያለውን ችግር ለመፍታት ባደረገው አስትሮጾ ላይ ተመስርቶ ነው ማለት ነው። Make a determination as to whether that person is or is not in a position an important position to resolve the problems in Tigray, and if the determination is that they are in such a position and not doing anything in order to resolve the problem, then they will not be given a visa. አምባሳደር ዴቪድ ሽን በዚሁ ቃለ ምልልሳቸው አሳሳቢ ያሏቸውና በኢትዮጵያ የተለያዩ አካባቢዎች ያሉ ከብሔር ጋር የተገናኙ ቀውሶችን ለማስወገድ ዩናይትድ ስቴትስ በትኩረት መስራት ይገባል ብላ እንደምታምን ተናግረዋል። በታላቁ ዳሴ ግድብ ዙሪያ ያለውን ውዝግብ ለመፍታት የአሜሪካ አቋም በአፍሪካ ህብረት የሚደረገውን ጥረት ማገዝ እንደሆነ የገለጹት የቀድሞ አምባሳደር ይህም የመንግስታቱ ድርጅትና የአውሮፓ ህብረት ጋር የሚመሳሰል እንደሆነ አስረድተዋል። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ። የኢትዮጵያ የሰብአዊ መብቶች ጉባኤ ሰመጉ የፊታችን ሰኔ አጋማሽ ሊደረግ የታቀደውን ብሔራዊ ምርጫ የሚታዘቡ አባላቱን የሚያሰለጥኑ ምልምሎችን አሰለጠነ። ሰመጉ ከ600 በላይ ታዛቢዎችን እንዲያሰማራ ከኢትዮጵያ ብሔራዊ ምርጫ ቦርድ የተፈቀደለት መሆኑን የመብት ተሟጋቹ ድርጅት ኃላፊዎች አስታውቀዋል። ኃላፊዎቹ እንዳሉት አዲስ አበባ ውስጥ የተሰጠውን ስልጠና የተከታተሉት የኢሰመጉ አባላት ወደ የመጡበት አካባቢ ተመልሰው በየአካባቢያቸው ያሉ ሌሎች ታዛቢዎችን ያሰለጥናሉ። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ልኮልናል። በውዝግብ ግድያ የተጀመረው የምርጫ ሂደት ማወዛገቡን እንደቀጠለ የምርጫ ቀኑ የመጨረሻ የተባለለትን ቀን ተቆርጦለታል። ምርጫውን ለመከታተል የሀገር ውስጥ የተለያዩ ተቋማት ለመታዘብ የሚያስፈልጋቸውን ፍቃድ ከብሔራዊ ምርጫ ቦርድ እንደወሰዱም ታውቋል። ከነዚህ አንዱ የሆነውና 640 ታዛቢዎችን ለማሰማራት ያሰልጣኞች ስልጠና እየሰጠ የሚገኘው ኢሰመጉ ነው። ኢሰመጉ በታዛቢነት ለሚሳተፉ አባላቱ እየሰጠ ስላለው ስልጠና የድርጅቱ የምርጫ ባለሙያ አቶ ግላውዲዮስ ግሩም ለዲደብሊው ተከታይን ብለዋል። እንዴት መታዘብ እንደሚችሉ ነው? መታዘብ ምንድነው? ምርጫ ምንድነው? ያለባቸው ኃላፊነት ምንድነው? ኢሰመጉ እንደ ድርጅትና ምርጫ ቦርድ ያወጣቸው መመሪያዎች እንዴት ነው ገለልተኝነታቸውን አስጠብቀው ምርጫውን የሚታዘቡት? በዚህ ምርጫ እንደ ታዛቢነት የሚጠበቅባቸው ኃላፊነትስ እንዴት ነው የሚወጡት? ከዛ ውጪም ደግሞ ሪፖርት እንዴት እንደሚያደርጉ? ሪፖርት ማለት የሴኩሪቲ እንደዚህ አይነት ድንገተኛ የሆኑ ችግሮች ቢፈጠሩ ምርጫ ላይ ሪፖርት ምናደርግበት መንገድ፣ ከዛ ደግሞ ቅጾች ቼክሊስቶች አሉት ኢሰመጉ ያዘጋጃቸው። በዚህ ምርጫ ምንተዘባቸው ብለን ለይተን ያወጣናቸው ሰው እነሱን እንዴት ነው ቴክኒካሊ የሚጠቀሙበት እንዴት ነው የሚሰሩበት የሚለውን ፋሚሊየር ማድረግ ነው። ከዛ ደግሞ መሰረታዊ የሆነ አንድ ታዛቢ ለማሟላት የሚገባውን የውቀትም የቴክኒክም እውቀት ለማስያዝ ወይም ለማስጨበጥ የተዘጋጀ ትሬኒንግ ነው።
ስልጣናውን ሲከታተሉ ካገኘናቸው ሁለት ተሳታፊዎችን አነጋግረናል። ብራኖርክ ዘውዴ ይባላሉ። ምን መደረግ እንዳለበት የምርጫው ለትም ሲጀመር ያሉት ነገሮች እያንዳንዱ በግልጽ በትክክል ምርጫው ፍታይም በተመለከተ ወገንተኝነት ሳይኖር እንዲካሄድ ለማድረግ አንድ ትልቅ አስተዋጽኦ ይሰጣል ብዬ ነው ይሄንን የዛሬውን ስብሰባ እንትን መጠብቀው። ታድሎ ተስፋ ይባላል። የመጣውት ከኢትዮጵያ ሰብአዊ መብቶች ጉባኤ ባህር ዳር ቅርንጫፍ ጽሕፈት ቤት ነው። እንግዲህ በፊታችን የሚካሄደው 6ኛው ሀገራዊ ምርጫ የሀገር ውስጥ የሲቪክ ማህበራት የታዛቢነት ቦታ አላቸው። ይሄን ቦታ ካገኙት ይሰመጉ አንዱ ነው። የሚሰጠን ስልጠና በምርጫው ውስጥ ሚናችን ምን እንደሆነ ያወቀንበት ሁኔታ ነው ያለው። ያ ምንድነው ምርጫውን ስንታዘብ ችግሮችን እንዴት መቅረፍ እንዳለብን እንዴት መታዘብ እንዳለብን ወንዶ ደግሞ የገለልተኝነት ስራ እንዴት መስራት እንዳለብን በዚህ ስልጠና ጥሩ ጠቃሚ የሆነ ነገር አግኝተናል። ስልጣኞቹ ወደ የመጡበት ክልል ሲመለሱ ለሌሎች የምርጫ ታዛቢዎች እንደሚያሰለጥኑም ለማወቅ ተችሏል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። ህዝብን ከህዝብ ለማጋጨት በመሞከር ሁከት በማነሳሳትና በሌሎች የሽብር ወንጀሎች የተከሰሱት ፖለቲከኞች የፍርድ ቤት ሙግታቸው ቀጠሮ በሁለት ዓመት እንዲራዘም ዛሬ በጽሑፍ ጠየቁ። በኦሮሚያ ሚዲያ ኔትወርክ መስራችና በኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል በጆር መሐመድ የክስ መዝገብ የተከሰሱት ፖለቲከኞች ለፍርድ ቤት ዛሬ በጽሑፍ ባቀረቡት አቤቱታ እንዳሉት ረጅም ቀጠሮ እንዲሰጣቸው የጠየቁት በፍርድ ቤቱ ላይ እምነት ቢኖረንም አስፈጻሚው አካል በሂደቱ ጣልቃ እንደሚገባ በመመልከታችን ነው ብለዋል። አዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ለደታ ምድብ ችሎት ያቃቤ ህግ የምስክሮች አሰማም ሂደት ላይ ጠቅላይ ፍርድ ቤት የሰጠውን ብይን ግልባጭ በመመልከት ጠቅላይ አቃቤ ህግ ማመልከቻውን እንዲያቀርብ አዟል። ስዩም ጌቱም ዝርዝር ዘገባ አለው። በዛሬው ቀጠሮ የታደሙ ሁሉም ተከሳሾች ገና ችሎቱ እንደተሰየመ በኦሮሚያና በትግራይ ክልሎች ይፈጸማሉ ላሏቸው የጸባይ መብቶች ጥሰቶችና ግድያዎችን በመቃወም ለተጎጂዎች የአንድ ደቂቃ የህሊና ጸሎት እናድርግ ሲሉ ጠየቁ። ችሎቱ ጥያቄውን በመቃወም ከአሰራር ውጪ ነው ብለም ተከሳሾች ለአንድ ደቂቃ ያህል የህሊና ጸሎቱን በማድረግ ተቀምጠዋል። በመቀጠል ፍርድ ቤቱ በእለቱ ከተመለከታቸው ጉዳዮች አንደኛው ተከሳሾች በህክምናና ሌሎች የመብት ጉዳዮች ላይ ከዚህ በፊት ጥያቄ አንስተው በማረሚያ ቤት የተሰጡትን ምላሾች ነው። ከዚህም ውስጥ አቶ ጃዋር መሐመድ የጥርስ ህክምና ለማግኘት በጠየቁት መሰረት እንዲወሰዱ በተባለበት የህክምና ስፍራ እንቅስቃሴ የሚበዛበት እንደመሆኑ የጸጥታ ስጋት ስላለ ጠንካራ እጀባ ይሻ መሆኑን እንዲሁም ግንቦት 3 እና 9 ተከሳሹ የተለያዩ ምክንያቶችን አቀርበው ወደ ህክምና ለመውሰድ አለመቻሉን ማረሚያ ቤት በጽሁፍ ማስረዳቱን ፍርድ ቤቱ ተቀምጧል። ይሁንና በዚህ ላይ ምላሽ የሰጡት አቶ ጃዋር መሐመድ የማረሚያ ቤት ማብራሪያ ሐሰት መሆኑን በመግለጽ እንቅስቃሴ በማይበዛበት እሁድ ቀን እንኳን ወደ ህክምናው ለመሄድ ከሐክማቸው ጋር ከመግባባት በደርሱም በእለቱ እንዳንሰራ በበላይ አካል ተከልክለናል በሚል ማረሚያ ቤቱ ወደ ህክምናው ሳይወስዳቸው መቅረቱን ለአብነት አንስተዋል። ፍርድ ቤቱም ይህን ጉዳይ ጨምሮ በ4ኛ በ6ኛ በ16ኛና በ17ኛ ተከሳሾች የቀረቡ የህክምና እንዲሁም ከሀገር ውጪ ያሉ ቤተሰቦቻቸውን በስልክ የማነጋገር ጥያቄያቸው እንዲፈጸም ትዕዛዝ ሰጥቷል። ሌላው ፍርድ ቤቱ የተመለከተውና በሰፊው ያከራከረው የአቃቤ ህግ የምስክሮች አሰማም ላይ ከዚህ በፊት ጠቅላይ ፍርድ ቤት የሰጠው ብይን አተገባበር ነው። የላይኛው ፍርድ ቤት ውሳኔ አቃቤ ህግ የምስክሮቹ ከመጋረጃ ጀርባ ስማቸው ሳይጠቀስ በዝግ ችሎቱ እንዲመሰክሩ የፈለገበት በቂ ምክንያት ለከፍተኛ ፍርድ ቤት በአቤቱታ ያቀርብ የሚል ነበር። በዚሁ ላይ አስተያየታቸውን የሰጡት የአቃቤ ህግ ተወካይ ፍርድ ቤቱ የምስክሮቹ ማንነት ሳይገለጽ ቃላቸውን እንዲቀበል የሚቻልበት አሰራር እንዲያዘጋጅ ቢጠይቅም ከተከሳሾች ጠበቆችና ከችሎቱ ተቃውሞ ገጥሞታል። በመጨረሻም አቃቤ ህግ በጠቅላይ ፍርድ ቤት ውሳኔ መሰረት ምክንያቶቹን ዘርዝሮ ከነማስረጃ ለማቅረብ በቂ ጊዜ እንዲሰጠው ነው የጠየቀው። በዚሁ መሃል በፍርድ ሂደቱ ላይ የተለየ ሐሳብ እንዳላቸው የገለጹት አንደኛው ተከሳሽ አቶ ጃዋር መሐመድ በችሎቱ ላይ እምነት እንዳላቸውና የውሳኔው ተፈጻሚነት ላይ ግን ያንን አለመመልከታቸውን አመልክተዋል። ከዚህ ቀደም በከፍተኛ ፍርድ ቤት ነጻ ተብሎ ከቅሊንጦ ማረሚያ ቤት ታፍነው ተወስደዋል ያሏቸው የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያናና ሌሎች መዝገቦችን በመ
በመጥቀስ ይህ የአስፈጻሚ አካላት በፍርድ ሂደት ጣልቃ መግባትን የሚያሳይ ነው ሲሉ መግቷል። በመሆኑም ፍርድ ቤት መመላለሳችን የፍትህ ሂደቱ ላይ መቀለድ ነው ያሉት አቶ ጃዋር በገዛ ፈቃዳቸው ለቀጣይ 2 አመታት አሊያም አገሪቱ እስክትረጋጋ መቅረብ እንደማይፈልጉ በመግለጽ ለዚህም በጽሑፍ የተዘጋጀ ማመልከቻ ለፍርድ ቤቱ አቀርበዋል። በዚሁ ላይ አስተያየታቸውን ያከሉት ሌላኛው ተከሳሽ አቶ በቀለ ገርባ የተከሳሾች መዝገብ ለየቅል ቢሆንም ማስፈጻሚው ያውና አንድ በመሆኑ እነዚህ ነጻ የተባሉ ሁሉም ተከሳሾች ሳይለቀቁ ተደብድበን ካልሆነ ዳግም ወደዚያን መጣን ብለዋል። የአቃቢ ህግ ተወካይ ግን ነገሩን ለማንም የማይጠቅም ሲል አጣጥለውታል። ፍርድ ቤቱም በበኩሉ በተለያዩ ጊዜያት የፍርድ ቤት ትዕዛዝ እየተከበረ አለመሆኑን ብንገነዘብም ይህን መዝገብ ግን እያስፈጸምን እንገኛለን ብለዋል። በመሆኑም እኛ የምንሰጣችሁ ቀጠሮ ላይ እንድትገኙ በዚህ ረገድ ህግን በማክበር ኃላፊነታችሁን እንድትወጡ ሲልም መልሷል። በመጨረሻም ችሎቱ አቃቢ ህግ በጠቅላይ ፍርድ ቤት ውሳኔ መሰረት አለኝ የሚለውን ማስረጃዎች ዘርዝረው እስከ ግንቦት 30 በመዝገብ ቤት በኩል በጽሑፍ እንዲያቀርብ በማዘዝ ለሰኔ 10 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ለዶይቼ ቬለ ለተጠናቀረው ዘገባ ሲዩም ጌቱ ነኝ ከአዲስ አበባ። ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበር።